ልዩ የምስጋናና የአምልኮ ኮንፈረንስ በአሜሪካ ሆስተን ቴክሳስ ግዛት በኢትዮጵያ ኢቫንጀሊካል ክርስቲያን ቸርች ከኖቬምበር 24 እስከ ኖቬምበር 26 አርብ ከ6 ፒኤም እስከ 9 ፒኤም ቅዳሜ ከ6 ፒኤም እስከ 9 ፒኤም እሁድ ከ10 AM እስከ 1 PM ለተከታታይ 3 ቀናቶች ፕሮግራሙ ይካሄዳል። በእነዚህ 3 የምስጋና የኮንፈረንስ ቀናቶች እግዚአብሔር ለምድራችን ያስነሳው አገልጋይ ዮናታን አክሊሉና ፓስተር መላኩ ተክሌ የእግዚአብሔርን ቃል በኃይልና በስልጣን ያገለግላሉ። አስደናቂ የትንቢት ጊዜ፣ የፈውስና የታምራት ነጻ የመውጣትና በመንፈስ ቅዱስ የመሞላት ጊዜ ይሆናል። እንዲሁም ከተወዳጁ ዘማሪ ቴዎድሮስ ታደሰ ጋር አምላካችንን በዝ ማሬ እናወድሰዋለን፣ ከፍ ከፍ እናደርገዋለን። ስለሆነም በአሜሪካ ሆስተን ቴክሳስና አካባቢዋ የምትኖሩ ኢትዮጵያውያንና ኤርትራውያን ቅዱሳኖች በሙሉ በዕለቱ በመገኘት የእግዚአብሔርን ባርኮት እንድትካፈሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በ512-550-1273 ላይ ይደውሉ። አድራሻ በስክሪኑ ስር ያለውን ይጠቀሙ። ማርሴል ቲቪ ቻናል ወርልድ ዋይድ ወንጌል ይለውጣል።